አላህን አመጸኛ የሆነው ሰው እንደ ታዋቂ ሰው መታየት ጀመረ። አረ ይህ ከባድ ሰው ነው ይባላል። በምን ሚዛን ነው ይሄ ከባድ የሚሆነው? ከባድማ እና አብደላህ ኢብኑ መስዑድ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ዛፍ ላይ ወጥቶ በጣም ቀጭን ከመሆኑ የተነሳ ይባላል። በጣም ቀጭን ሰው ከመሆኑ የተነሳ ቁርአንን ሂዱና ተማሩበት የተባለው አብደላህ ኢብኑ መስዑድ ዛፍ ላይ ሲወጣ ንፋስ አንቀጥቅጦት ሊወድቅ ደረሰ። ከእግሩ ቅጥነት ከፊል ሷሃባዎች ሳቁ። ረሱል ሰለላሁ ዐለይሂ ወሰለም ምናሉ? የአብደላህ ኢብኑ መስዑድ እግሮች የውመል ቂያማ እያንዳንዳቸው የኡሁድ ተራራን አክለው ይመጣሉ አሉ። እነዚህ ነበሩ ከባድ ሰው ማለት። ዛሬ እናትህን ምናም ብሎ የሚሳደበውም ሰው አራዳ ይባላል። ደግሞ እናት ምን አደረገች የምትሰደበው? ባማጠች፣ በወለደች፣ ባሳደገች፣ እንቅልፏን ባጣች ሙስሊም ሆኖ እናትን ምናም ሲል እንዴት ይጨንቃል? እናቱን ሲያሰድብ ለሌላ ሰው ከዱርዮች ጋር አብሮ እየገጠመ ማለት ነው። በፊት እኔ ይህን ስድብ ከተማ ላይ ማቀው ሰዎች ሲጣሉ ነበረ እናትን እናትን የሚባባሉት። አሁን እንደ ጨዋታ እንደዚህ ላርግልህና እናትህ ምናምን ብሎ እንደ ቀልድ ማለት ነው። የት ነው ያለ ነው? እናትህን ካላህ መብት ቀጥሎ እኮ የእናትና የአባት መብት ነው ያለው። እንዴት እናትህ እንድትሰደብ ሰበብ ትሆናለህ? እነዚህ ሰዎች ናቸው ምን የሚባሉት? አሽከርካሪ፣ አተራማሽ ምናምን ኢላ አኺሪል ከላም። ምን የሆኑ ይሄ እንትናቸው የገባ ጀርባቸው የወለቀ በሜዲሲን ዓለም ብትወስዷቸው እኮ የሉም፣ ቀላል ናቸው እኮ ኪሏቸው እየቀነሰ የመጣ ከባድ ሰው ይባላሉ። ሱብሃነላህ። የሙስሊም ወንድ አርአያው እነ ዑስማን ናቸው። የቻለ ሰው ያገባል፣ ያልቻለ ሰው አርፎ ይቀመጣል።